የጤና ሚኒስቴር እንደገለጸው በኮሮና ቫይረስ ምርመራ በሀገራችን እስካሁን ከተደረገላቸው ወገኖች በቫይረሱ የተጠቁ ሰዎች ቁጥር 56 መድረሱን ገልጿል። በቫይረሱን ምርመራ ለማድረግ የተለያዩ ተግባራት ሲከናወኑ ቆይቷል። የምርመራ ማዕከላትን የማስፋት ስራም እና የሀገራችንን የምርመራ አቅም የመመርመር አቅም ለማሳደግ ሲሰራ ቆይቷል። በየጊዜው ቫይረሱ ያለውን ስርጭትም ለመክታት የሚደረጉ ጥንቃቄዎችና እርምጃዎችም እንደዚሁ ሲገለጹም ክትትል ሲደረግም በየደረጃው እርምጃ ሲወሰድም ቆይቷል። የሆነ ሆኖ ግን አሁንም እንደምንረዳው የቫይረሱ አድማስ እየሰፋ የታጠቂዎች ቁጥርም እየጨመረ የምርመራ አቅማችን ባደገ ጊዜ እንደዚሁ በርካታ ስራዎችን በሰራን ጊዜ የተደራጀና ትክክለኛ መረጃ የምናገኝ መሆኑ እንደተጠበቀ ሆኖ ከተመረመሩት ውስጥ በአጠቃላይ እስካሁን ድረስ 56 ሰዎች በቫይረሱ የተጠቁ መሆኑን ተገንዝበናል። ይህንን መሰረት አድርጎ እስካሁን ድረስ ይሄ ወረርሽኝ የደረሰበትን ደረጃ በማየት በመመዘን በመገምገም መረጃ በመሰብሰብ በአጠቃላይ የተለያዩ ውሳኔዎች ሲወሰኑ ቆይተዋል። እነዚህ ውሳኔዎች የሚኒስትሮች ምክር ቤት ቫይረሱ በሀገራችን መከሰቱ ከታወቀበት ጊዜ አንስቶ ሲከናወኑ የነበሩ በቡድኖች በተቋማት በግለሰቦች የሚተገበሩ ውሳኔዎች ነበሩ። እነዚህ ውሳኔዎች ተግባራዊ ለማድረግ መንግስትና የመንግስት አደረጃጀት መላው ህብረተሰቡም የተለበተለያየ ደረጃ የሚገለጽ እንቅስቃሴ ውስጥ እንደነበረ ይታወቃል። ይሁን እንጂ እነዚህ የተወሰኑ ውሳኔዎች የተላለፉት ውሳኔዎች ተፈጻሚነታቸው ከአካባቢ አካባቢ ከቦታ ቦታ ከሁኔታ ሁኔታ ከጊዜ ጊዜ ይታይና ሲወሰድ ተመሳሳይና ወጥነት የሌላቸው መሆናቸውን በግምገማችን እያረጋገጥን እንገኛለን። በአንዳንድ አካባቢዎችና በአንዳንድ ሁኔታዎች በተለይም ህዝብ በብዛት ተሰብስቦ በሚገኝባቸው ተቋማትና አካባቢዎች አሁንም ቢሆን ችግሮች ያሉ መሆናቸውን በየቀኑ እየገመገምን እንገኛለን። በተለይም በሃይማኖት ተቋማትና የገበያ ማዕከላት የመዝናኛ ተቋማትና በመሳሰሉት አካባቢዎች አሁንም ቁጥሩ ቀላል የማይባል የህብረተሰብ ክፍል ምንም ጉዳትና ስጋት የሌለ ይመስል ተሰብስቦ የሚገኝና ርቀትም የማይጠበቅ ንክኪም እንደተጠበቀ ያለባቸው ሁኔታዎች እና አካባቢዎች መኖራቸውን በግምገማችን እያረጋገጥን እንገኛለን። ይሁን እንጂ በጥቅሉ ሲወሰድ በተለይም ባስተምህሮ ረገድ መሻሻሎች ያሉ ቢሆንም በየጊዜው የሚደረጉት ያስተምህሮ ስራዎችም ምክክሮችም የችግሩንም ስፋት በመገንዘብ ረገድ ለውጦች ያሉ መሆኑን ግን ሁላችንም ልንገነዘብ ይገባል ማለት ነው። ይሁን እንጂ እነዚህ ለውጦች መላ አገራችንን ከችግር የሚያወጡ አይደሉም። የሚወሰኑትን ውሳኔዎች ተፈጻሚነታቸውና አስገድዳጅነታቸው ላይ እጥረቶች እየተስተዋሉ ነው። ስለሆነም የሚኒስትሮች ምክር ቤት ይሄንን ግምገማ ከግምት ውስጥ በማስገባት አሁን ያለንበትን ሁኔታ እና የወደፊት ስጋትንም ከግምት ውስጥ በማስገባትና በመገምገም ቀደም ሲል የተወሰኑ ውሳኔዎች የበለጠ ጉልበት እንዲያገኙ ተፈጻሚ እንዲሆኑ እንዲጠነክሩ መሬት እንዲነኩ የሚያግዝ የተፈጻሚነታቸውን ደረጃም የሚያጎላ አዋጅ ማውጣት አስፈላጊ ሆኖ በማግኘቱ በትናንትናው ዕለት አዋጅ እንዲወጣ ወስኗል። ይሄንን ውሳኔ መሰረት አድርጎ በህብረተሰቡ ውስጥ የተለያዩ ጥያቄዎች ይነሳሉ። የሚዲያ አካላትም እነዚህን ህብረተሰቡ ውስጥ የሚነሱ ጥያቄዎች ግልጽ እንዲሆኑ ጥያቄ ስታነሱ ቆይታቸዋል። ይሄንን መሰረት አድርገን የተለያዩ አካላት በተለያየ ደረጃ አስተያየትና ሐሳብ የሚሰጡበት መሆኑ እንደተጠበቀ ሆኖ በቀጣይም የበለጠ የሚተነተንና የሚብራራ መሆኑ እንደተጠበቀ ሆኖ የተወካዮች ምክር ቤት
አዋጁን በ48 ሰዓታት ውስጥ ሲያጸድቀውና የሚኒስትሮች ምክር ቤት ቀጣይ ደንቦችን አስፈላጊም ሆኖ ሲገኝ መመሪያዎችን ሲያወጣ በተከታታይ ማብራሪያ ትንታኔና አቅጣጫ የሚሰጥ መሆኑ እንደተጠበቀ ሆኖ ህብረተሰቡ በእንደዚህ አይነት ጉዳይ ላይ ቀደም ካለው ያስቸኳይ ጊዜ አዋጅ ታሪካችን በመነሳትም የቫይረሱን ስርጭትና አስጊነት አስፈሪነት በመመልከትም ከችግሩ ቶሎ ለመውጣት ፍላጎት በማሳየትም የበለጠ በመስጋትም የበለጠ ማብራሪያ እና ትንታኔዎች እየጠየቀ ይገኛል ህብረተሰቡ። ከዚህ አኳያ የሚነሱ ጥያቄዎች ስላሉ የነዚህን ጥያቄዎች መንፈስ በተለያየ ደረጃ ከሚዲያዎች ያገኘናቸው እና የሰበሰብናቸው በመሆኑ ዋና ዋና ጉዳዮች ላይ ማብራሪያ እንሰጣለን ማለት ነው። የመጀመሪያው የአዋጁ ያለው ግዴታ አስገዳጅነት በምን ደረጃ እንደሆነ በምን በምን ጉዳዮች ላይ ምን ምን ቅጣቶች እንደሚያስፈጽም አልተብራራም አልተተነተነም። የተከለከሉት ጉዳዮች ምንድናቸው? የክልከላ ደረጃቸውስ ምንድነው? የትኛውን አይነት ጥፋትና መተላለፍ ሲፈጸም ነው ቅጣቶች የሚተገበሩት? የመሳሰሉት ጥያቄዎች ይነሳሉ። በመሰረቱ የዚህ ላይ ሊስተዋል የሚገባው ጉዳይ አዋጁ ግዴታዎችንና ክልከላዎችን ለማዘጋጀት ይረዳ ዘንድ የሚታወጅ የማዕቀፍ አዋጅ ነው ማለት ነው። ይሄ አዋጅ ትልቅ ማዕቀፍ ነው። በዚህ ማዕቀፍ ውስጥ ከዚህ ማዕቀፍ የሚመነጩ የሚወጡ ደንቦችና መመሪያዎችን በማውጣት ለተወካዮች ምክር ቤት ለሚኒስትሮች ምክር ቤት የሚሰጠው ስልጣን ነው ማለት ነው። እነዚህ ውሳኔዎች ደግሞ የሚፈጸሙበት ጊዜ ገደባቸው የተወካዮች ምክር ቤት ይሄንን አዋጅ ለአምስት ወራት ያህል እንዲቆይ አድርጎ በመነሻ ሐሳብ ሲቀርብ በዋነኛነት መነሻው አዋጁ ይሄንን አዋጅ የግድ ያለው ሁኔታ ምንድነው ብለን ስንወስድ ሁላችን ልገነገነዘብ እንደምንችለው የቫይረሱ ባህሪ የስርጭቱ ሁኔታ የችግሩ ስፋትና ጥልቀት አዲስ በመሆኑ ምክንያት ልምድ የተገኘበት ባለመሆኑ ሁኔታዎች እንደየሁኔታውና እንደየነገሩ ደረጃ የሚለዋወጡ የሚቀያየሩ ሊገመቱና ሊታዩ የማይችሉ በመሆናቸው እነዚህ ሊገመቱ የማይችሉ ሁኔታዎች ከግምት ውስጥ በማስገባት እንደ ነገሩ ሁኔታ እንደ አካባቢው ሁኔታ እንደ ጊዜው ሁኔታ እንደ ህብረተሰብ ክፍሉ ሁኔታ ከልካይ እና አጋጅ ደንቦችን ማውጣትና ማሻሻል ስለሚያስፈልግ ተለዋዋጭነትን ከግምት ውስጥ ያስገባ ነው ማለት ነው። ይሄን ተለዋዋጭነት ከግምት ውስጥ በሚያስገባበት ጊዜ ዋነኛ መሰረቱ የሚከሰተው ችግር የሚተላለፈው ውሳኔ እና የሚወሰደው እርምጃ ተመጣጣኝነታቸው ከግምት ውስጥ እንዲገባ ነው ማለት ነው። አንድ ጊዜ ታስሮ ለአምስት ወር የሚቆይ ድንጋጌ ከሆነ ደንብ ከሆነ ውሳኔ ከሆነ ውሳኔውን ለማላላትም ይሁን ለማጥበቅ እድል በማይሰጥ ሁኔታ የሚታሰር መሆን ስለሌለበት ይሄንን ተመጣጣኝነትና ተለዋዋጭነት ከግምት ውስጥ ያስገባ ይሆናል ማለት ነው። በዚህ መሰረት ቀደም ሲል ሲነሳ እንደነበረው እነዚህ የሚኒስትሮች ምክር ቤት የሚያወጣቸው ውሳኔዎች ተፈጻሚነት በምን ደረጃ ነው ላይ ነው ያለው? ለምን እነዚህን ውሳኔዎች ተፈጻሚ ማድረግ አቃታችሁ የሚል ጥያቄ በሚነሳበት ጊዜ ለነዚህ ጥያቄዎች ስንሰጥ የነበረው መልስ እነዚህን ጥያቄዎች በአብዛኛው ህብረተሰቡ ባስተምሮ ግንዛቤውን በማሳደግ በመተባበር በመመካከር የሚፈጽማቸው መሆን ይገባቸዋል ይላል መላሽ ስንሰጥ ቆይተናል። ወነቱም ይሄ ነው። ይሁን እንጂ እነዚህ ጉዳዮች አስገዳጅነት እንዲኖራቸው ባስፈለገበት ባሁኑ ጊዜ እና አስገዳጅ ደንቦችንና መመሪያዎችን ባላወጣንበትና ተግባራዊነታቸው በሚንጠባጠቡበት ጊዜ ይሄንን አዋጅ ማውጣቱ በእጅጉ ወቅታዊና
ጊዜውን የዋጀ ይሆናል ማለት ነው። ስለሆነም ቀደም ሲል የወጡት ውሳኔዎች የተላለፉት ውሳኔዎች በዚህ አዋጅ ማዕቀፍ ውስጥ ተካተው ያስገዳጅነት ደረጃቸው ከፍ ብሎ ጎልብቶ ጠንክሮ እንዲወጣ እድል ይሰጣል ማለት ነው። ስለዚህ ይሄንን አዋጅ ይሄንን እድል ለመጠቀም የጥርጊያ መንገድ አድርገን እንወስደዋለን ማለት ነው። ለሚኒስትሮች ምክር ቤት የጥርጊያ መንገዱ ከተመቻቸለት በኋላ በዚህ ጥርጊያ መንገድ ውስጥ ሆኖ የተፈጻሚነት ወሰናቸውን ገድቦ የዋና ዋና የሚባሉ የችግሮቻችን ቁልፎች መፍቻ ውሳኔዎችን ያስተላልፋል ማለት ነው። ስለዚህ በሌላ ከዚህ ጋር ተያይዞ በሌላ መልኩ የሚነሳው ጥያቄ ታዲያ በትናንትናው ዕለት ለምን ይሄ አዋጅ ተገለጸ? ለምንስ ወጣ? ተብሎ ለህብረተሰቡ ተገለጸ። ደንቦች ባልወጡበት ተፈጻሚን በማይሆኑበት ሁኔታ ለህብረተሰቡ መገለጹ አስፈላጊነቱ ምንድነው የሚል ጥያቄ ከሚዲያዎች ተነስተዋል። ይሄንን ጉዳይ سنመለከት አዋጁ በህገ መንግስቱ ላይ የተቀመጡትን ድንጋጌዎች አስፈላጊ ሆኖ ሲገኝ ሚኒስትሮች ምክር ቤት ለጊዜው ጉዳዮቹን አቆይቶ ውሳኔ እንዲሰጥ ለሚኒስትሮች ምክር ቤት መብት እንዲሰጠው ነው። ይህ የሚሆነው በሚኒስትሮች ምክር ቤት ውሳኔው ከተወሰነ በኋላ የተወካዮች ምክር ቤት በህገ መንግስቱ ላይ በተቀመጠው አግባብ በ48 ሰዓታት ውስጥ ለተወካዮች ምክር ቤት ያቀርባል። ተወካዮች ምክር ቤትም ይሄንን ውሳኔ አይቶና መርምሮ በ2/3 ድምጽ ሲያጸድቀው ወደ ትግበራ ይገባል። ትግበራውም ከአዋጁ የሚመነጩ ደንቦችና መመሪያዎችን እንዲካተቱ ይደረጋል ማለት ነው። በዚህም ምክንያት እገዳውና ክልከላው አልተካተተም። ቢካተት እና ለተወካዮች ምክር ቤት ለአምስት ወር እንዲጸድቁ ቢደረግ እነዚህ እገዳዎች መነሳት ሲኖርባቸው እንዳይነሱ፣ መጥበቅ ሲኖርባቸው እንዳይጠብቁ በማዕቀፍ ውስጥ ሆኖ ይታሰራሉ ማለት ነው። ስለዚህ ዝርዝሩ ቀጥሎ በሚወጣው ደንብ እንዲወጣ አስፈላጊ ስለሆነ ነው። በአዋጆች በሚወጡበት ጊዜ ዝርዝር ጉዳዮች ከዛ በታች ባሉ በደንቦችና በመመሪያዎች ድንጋጌ መልስ የሚያገኙ ስለሆነ እነዚህ በሚቀጥሉት ቅርብ ቀናት መልስ የሚያገኙና ወደ ተግባር የሚገባቸው ይሆናሉ ማለት ነው። በቀደም ብሎ ያወጡ አካላት ክልሎች ቢኖሩስ ካሉስ እና እንዳሉም ይታወቃልና እነዚህ ካስቸኳይ ጊዜ አዋጆች ማውጣት ይችላሉ ወይ? እንዴትስ ሊጣጣሙ ይችላሉ? ከክልሎች ውሳኔ ጋራ እንዴት አብረው ሊሄዱ ይችላሉ? የሚል ጥያቄ ተነስተዋል። ይሄ አዋጅ መሰረታዊ የዜጎችን መብት እንዳይነካ ተደርጎ ቢነካም እንኳን ተመጣጣኝነቱ ታይቶ የሚወጣ ሆኖ የበሽታውን አዲስነት ያልተለመዱ ባህሪያት ከግምት ውስጥ አስገብቶ የሚወጣ አዋጅ መሆኑን ከግምት ውስጥ አስገብተን አስቸኳይ ጊዜ አዋጅ በአራት ምክንያቶች ሊደነገግ ሊወጣ እንደሚችል ህገ መንግስታችን አስቀምጧል። የተፈጥሮ አደጋ ሲያጋጥም፣ የጤና እክል ወይም ወረርሽኝ ሲያጋጥም፣ የውጭ ወረራ ሲያጋጥምና ህገ መንግስቱ አደጋ ላይ ሲወድቅ የአስቸኳይ ጊዜ አዋጅ ሊታወጅ እንደሚችል ህገ መንግስታችን ደንግጓል። ክልሎች የተፈጥሮ አደጋና የጤና እክል በሚያጋጥምበት ሁኔታ የአስቸኳይ ጊዜ አዋጅ ሊያውጁ እንደሚችሉ በህገ መንግስቱ ተቀምጧል። ይሄ ደግሞ አፈጻጸሙ በክልሎቹ ህገ መንግስታት ላይ በዝርዝር ተቀምጦ የየክልሉ ምክር ቤቶች ውሳኔ ሲያስተላልፉና በዛው ዝርዝር አፈጻጸም ሲታይ መሆኑ አስቀምጧል። ይሄን ህገ መንግስታዊ ድንጋጌ በክልሎች ህገ መንግስት ውስጥ ተካቶ የሚፈጸም መሆኑ እስከ ተጠበቀ ድረስ የክልሎች ስልጣን ነው ማለት ነው። ዋናው ጉዳይ ከክልሎች የክልሎችን ውሳኔና ድንጋጌዎች ከፌደራል መንግስቱ ጋር እንዴት ማጣጣም ይችላል የሚለው ጥያቄ ነው። ይሄ ጉዳይ በሚያጋጥምበት ጊዜ ማንም ሊገነዘብ እንደሚችለው የማይቃረኑ ከሆነ የክልሎችና ፌደራል መንግስቱ የሚያወጣቸው አዋጆች የማይቃረኑ ከሆነ በዚህ ረገድ የወጡም ካሉ
አብረው ይሄዳሉ ይጣጣማሉ ተጣጥመው እንዲሄዱ ይደረጋል የማይጣጣሙ ከሆነ ሆኖ ሲገኝ ግን የፌደራሉ ውሳኔ የፌደራል መንግስቱና የተወካዮች ምክር ቤት ውሳኔ ይፈጸማሉ ማለት ነው እነዚህን የመፈጸም ግዴታ ይኖራል ማለት ነው ክልሎች ከዚህ አዋጅ ተነስተው ግን በዚህ አዋጅ ውስጥ የሚታይ አዋጆችን ቢያወጡ ውሳኔዎችን ቢወስኑ በትንሹ ይሄን በዚህ አዋጅ የተካተቱትን ድንጋጌዎችና ውሳኔዎች በሚኒስትሮች ምክር ቤት የተካተቱትን ድንጋጌዎችና ውሳኔዎች በመመሪያ ውስጥ የውና በደንቦች የሚወጡትን ውሳኔዎች መፈጸም የሚገባቸው መሆኑ እንደ ተጠበቀ ሆኖ በራሳቸው ነባራዊ ሁኔታ በትንሹ የፌደራል መንግስቱን ውሳኔ ወስነው ፈጽመው ሲያበቁ በራሳቸው ሁኔታ ግን ሊያጠብቁ ሊያሰፉ ይችላሉ ትንሹን ግን የፌደራል መንግስቱን ውሳኔ የመፈጸም ግዴታ ይኖርባቸዋል ማጥበቅ ሊችሉ ይችላሉ ማላላት ግን አይችሉም ማለት ነው ያዋጁን ደንቦች የመከለስ ስልጣን ደግሞ የፌደራል መንግስት ስልጣን ይሆናል ማለት ነው ከዚሁ ጋር ተያይዞ የሚነሳው ነገር ለምን በአምስት ወር ሆነ የሚል ጥያቄ ከሚዲያዎች ተነስቶ ደርሶናል ምክር ቤቱ እንደምንገነዘበው ለስድስት ወር ያስቸኳይ ጊዜ አዋጅ የማወጅ ስልጣን አለው ምክር ቤቱ በእኛ ሁኔታ እንደምናቀው በቆይታ ጊዜው የቀሩት ስድስት ወራት ናቸው ይሄንን አዋጅ የሚያስፈጽም ምክር ቤቱ የሚያቋቁመው መርማሪ ቦርድ ያቋቁማል ይሄ ቦርድ የሚያቀርብላቸውን የሚያቀርበውን ውሳኔ የመረመረ መፈጸም ይገባዋል ይሄንን ስንመለከት የወረርሽኙ ስጋት ቢጨምር ቢቀንስ ውሳኔዎችን ነባራዊ ሁኔታውን አይቶ የመቀነስም የመጨመርም የማጥበቅም የማላላትም ሁኔታዎች ይኖራሉ ምክር ቤቱ እንደዚህ አይነት አስከፊ ነገር የከፋ ነገር ከመጣም አስቸኳይ ስብሰባ ሊጠራ የሚችል መሆኑ ታሳቢ ሆኖ በአስቸኳይ ጊዜ አዋጁንም ሊያድስ የሚችል መሆኑ ታሳቢ ሆኖ ለምርጫ የቀረው ጊዜ 5 ወር 6 ወር በመሆኑ የምክር ቤቱን እድሜ ከግምት ውስጥ ባስገባ የወረሽኙን ባህሪ ከግምት ውስጥ ባስገባ ሁኔታ ይሄ ለተወካዮች ምክር ቤት እንዲቀርብ ያስፈልገበት በ5 ወር ማዕቀፍ ውስጥ ነው ማለት ነው ከ5 ወር ማዕቀፍ ውጪና ከዛም ባነሰ ሁኔታ የሚሆነውን ነገር ደግሞ ወደፊት በበሽታው ስርጭት ረገድ እየታዩ እየተመረመሩ የሚፈጸሙና የሚታዩ ሊሆኑ ይችላሉ ስለዚህ ይሄንን ተንተርሶ የሚወጡት ደንቦች ቀደም ሲል የተወሰኑ ውሳኔዎችን ያካተቱ ሊሆኑ ይችላል ማለት ነው አንዳንድ ወገኖች አሁን የምንገኝበትን ወቅት አገራዊ ወረርሽኝ አገራዊ ጥቃት አገራዊ ስጋት ያለበትን ወቅትና አስቸኳይ ጊዜ አዋጅ የታወጀበትን ሁኔታ ከቀጣይ ያገሪቱ ፖለቲካዊና ኢኮኖሚያዊ እንዲሁም ማህበራዊ ሁኔታ አቋያ እጣፈንታ አቋያ እየተነተኑ የተለያዩ አስተያየቶችን እንደሚሰጡና ጉዳዩን ከምርጫ ጋርም እንደሚያያይዙት በዚህ ረገድ የመንግስትስ አቋም ምንድነው የሚል ጥያቄ ከሚዲያዎች ቀርቦልናል እንግዲህ ህብረተሰቡ እንዲገነዘብ ግልጽ የሚሆነው ነገር መሆን ያለበት ነገር ክቡር ጠቅላይ ሚኒስትሩ ከተፎካካሪ ፓርቲ አመራሮች ጋራ በዚህ ጉዳይ ላይ በዚህ ወረርሽኝ ላይ በጋራ ስለምንከላከልበት አንድ ሐሳብ አንድ ልብ ሆነን በመንቆምበት ምንም እንኳን የፖለቲካ ልዩነቶች ቢኖሩም በአንድ ህዝብ በአንድ አገር እና በአንድ ሁኔታ ላይ የጋራ ምን የሚያደርገን ወረርሽኝ የመጣ በመሆኑ ከሁሉ በፊት አገር ይቀድማልና ህዝብ ይቀድማልና ለምናስቀድመው አገርና ህዝብ ቅድሚያ ሰጥተን ሌሎችን ነገሮች ሁለተኛ አድርገን አገርና ህዝብ ማዳን አለብን የሚል ጥሪ በማስተላለፍ ከፖለቲካ ፓርቲዎች ጋር የሰከነ ውይይት በተደጋጋሚ አድርገዋል በተደረገው ውይይትም የፖለቲካ ፓርቲዎችም ይሄ ጉዳይ መንግስት የሚወስናቸው ውሳኔዎች የሚያያቸው አተያዮች የፖለቲካ ፓርቲዎችም በአገራቸውና በህዝባቸው ጉዳይ ምንም እንኳን የፖለቲካ ልዩነት ቢኖርም አንድ ናቸውና የመጣው ጉዳይ የፖለቲካ ልዩነት
የሃይማኖት ልዩነት፣ የብሔር ልዩነት፣ የአካባቢ ልዩነት ማንኛውንም ልዩነት ከግምት ውስጥ አስገብቶ ሳይሆን ለሁሉም ኢትዮጵያውያን ለሁሉም የሰው ልጅ የመጣ በመሆኑ አንድ ሆነን ቆመን ተመካክረን ይሄን ጊዜ ማለፍ አለብን የሚል አቋም በመያዛቸው እጅግ የሰከነና ጠቃሚ ውይይት ተደርጓል። ከተደረጉት ውይይቶች አንደኛው ዋንኛው ጎልቶ የወጣው ነጥብ መንግስት የሚወስናቸው ውሳኔዎች ተፈጻሚነት እና መሬት የመንካት ሁኔታ ችግሮች ስላሉበት እርምጃ መውሰድ ይገባዋል። መንግስት ህጎች መጥበቅ አለባቸው። ቶሎ ብለን ከችግሩ መውጣት አለብን። ለበለጠ ጉዳት መዳረግ የለብንም የሚሉ ጥያቄዎችና አስተያየቶችም ሲሰጡ ነበር። በዚህ መሰረት ያስቸኳይ ጊዜ አዋጅ ማውጣት የግድ እንደሚልም የፖለቲካ ፓርቲዎች ባደረጉት ውይይት ከክቡር ጠቅላይ ሚኒስትሩ ጋር አስተያየት ተሰጥቶበታል፣ ስምምነትም ተደርሶበታል። በዚህ ምክንያት የተለያዩ የህብረተሰብ ግፊቶች መኖራቸውን ከባገራችን ካሉ የፖለቲካ ኃይሎች ጋር ውይይቶች የተደረጉ መሆኑን ከግምት ውስጥ አስገብተን የወረርሽኙ መስፋፋትና የወደፊት ስጋቱ መጨመር ከግምት ውስጥ ገብቶ ይህንን አዋጅ አውጥቶ አዋጁን በደንቦችና በመመሪያዎች ተግብሮ ህብረተሰባችንን መታደግ፣ አገራችንን ማዳን እና ይህንን ወረርሽኝ ማሸነፍ የወቅቱ አጀንዳ በመሆኑ ይህንን ስናሸንፍ የፖለቲካ ልዩነቶቻችንን ልናራምድ የምንችልበት አገርና ህዝብ እናገኛለን። ምርጫ ልናካሄድ የምንችልበት የተረጋጋ ሁኔታ እናገኛለን። ዛሬ መራጭም ተመራጭም አስመራጭም ማንኛውም በአደጋ ላይ ያለ በመሆኑ ይህንን አደጋ ተረባርቦ ማሸነፍ ስለሆነ በዚህ ጉዳይ ላይ ማናችንም ልዩነት አይኖረንም የሚል ሁላችንንም የፖለቲካ ኃይሎችም ጭምር አንድ ያደረገ አጀንዳ ስለሆነ በዚህ አጀንዳ ላይ ጉልህ ልዩነት ያልነበረ መሆኑ ከግምት ውስጥ ገብቶ ሚኒስትሮች ምክር ቤት ይሄን ጉዳይ ባንክሮ አይቶ ውሳኔውን አስተላልፏል። ውሳኔው በተወካዮች ምክር ቤት በጸደቀ በፍጥነት እንደጸደቀ የማስፈጸሚያ ደንቦችና መመሪያዎች እየወጡ ለህብረተሰቡ እየተገለጹ ተግባራዊነታቸው እንዲቀጥል ይደረጋል ማለት ነው።